this goes to me, like, right? Ah. ታማኝነት ማለት አንድ ነገር በሐቀኝነት መስራት ነው። ሐቀኝነት ማለት ደግሞ ያን የተሰጠን ነገር ሳንዋሽ ምንም ሳንጎድል መናገር ነው። ቀንና ደግሞ ለሰውት ታማኝ መሆን ማለት ነው። ተሰግናለሁ። Thank you.
የተፈጥሮ ሀብት ማለት ከተፈጥሮ ማንም ሰው ሳይሰራው የሚገኝ ቅርስ ደግሞ ማለት ከድሮ አባቶቻችን እየተላለፈ የመጣ እስካሁንም ያለ I'm smart.